طماطم. ماشي بلاد رجال. ماشي لذي بدي هيستوريك بيريد ያል ነው የሰው ልጅ መጽሐፍ የጀመረበት የጊዜ ታይም ገደብ ማለት ነው። ከዓመት በኋላ ደግሞ ሂስቶሪክ ፔሪዱ ደግሞ ለሶስት ቦታ ተከፋፍላል ማለት ነው። ሰብ ዲቪዥን አለ እሱ ማለት ወደ ምን ወደ ምን ኤንሽንት ሜዲቫል እና ሞደርን ተብሎ ወደ ሶስት ተከፋፍ ኤንሽንት ሜዲቫል ኤንድ ሞደርን። ስለዚህ 6000 ተዘርዝራ ተከፋፍላለች ማለት ነው። ተዘርዝራ ኦኬ ሞስትሊ ኢን ዩሮፕ ሂስትሪ። ስለዚህ ይሄ በዋነኛነት የተከፋፈለበት ምክንያት ለውጦቹ የታዩበት ማለት ነው። ኤንሽንት ሜዲቫል እና ሞደርን ተብሎ የተከፋፈለው ድግመተ ለውጡ የታየበት በኢውሮፒያን ታሪኮች ነው፣ በአውሮፓውያን ታሪኮች ነው። እነሱ ናቸው እነዚህን ለውጦች በደንብ ያስተናገዱት። ዴር ኢዝ ኖ ዩኒፎርም ኤንድ ፊክስድ ታይም ጋፕስ ፎር ደ ሰብ ዲቪዥን ስራት የሆነ ፊክስድ የሆነ የዓለም ታሪክ የዓለም ስልጣኔዎች የተከተሉት የጋራ የሆነ ለእነዚህ ክፍልፋዮች የሚሰጥ ታይም ገደብ የለም። ለዛ 6000 እስከንትን ድረስ ኤንሽንት አንለውም። ሲምፕሊ ግን በሀሳባቸው ነው መንቀሳቀስ ማለት ነው። ኤቭሪ ኮንቲኔንት ኦር ካንትሪ ፎሎድ ፔሪዳይዜሽን ዛት ፊትስ ዊዝ ኢትስ ኦን ሲቪላይዜሽን ኦር ስቴት ፎርሜሽን። ስለዚህ እያንዳንዱ ሀገር፣ እያንዳንዱ አህጉር፣ ኮንቲኔንት በየራሱ ታሪክ በየራሱ በነበሩ ሲቪላይዜሽኖች መሰረት ፊት የሚያደርጓቸውን ፔሪዳይዜሽን የተጠቀሙት ማለት ነው። ስለዚህ ቅድም የተነጋገርናቸው እዚህ ጋር ኤንሽንት ሜዲቫል ኤንድ ሞደርን ለሶስት የከፋፈልናቸው ለማን ነው? ለአውሮፓ ነው ማለት ለአውሮፓ ኦር ዩሮፕ ኖት ፎር ኤግዛምፕል ዶት ፎር ኢትዮጵያ ለኢትዮጵያ አለ ወይም ለኢትዮጵያ አካባቢ የነበሩ ሲቪላይዜሽኖች አይደለም። ስለዚህ እያንዳንዱ ሀገርና እያንዳንዱ አህጉር እንደነበረው ስልጣኔ ክፍልፋዮቹን እንትን ይላቸዋል ማለት ነው። ኦኬ ፎር ኢንስታንስ ዘ ኤንሽንት ፔሪድ ኦፍ ኢውሮፒያን ሂስትሪ ስታርትድ ፍሮም ዘ ራይዝ ኦፍ ሲቪላይዜሽን ኢን ኤንሽንት ግሪስ አባውት 1215 ቢሲ ላስትድ አፕ ቱ ዘ ፊፍዝ ሴንቸሪ ኤዲ። ስለዚህ ለምሳሌ ኤንሽንት የሚባለው የኤንሽንት ማለት ጥንት ማለት ነው። እሺ ኤንሽንት ማለት ጥንት ማለት ነው። ስለዚህ የአውሮፓ የጥንት የምንለው ታሪክ የጀመረው ከግሪስ የግሪስ ሲቪላይዜሽን የግሪስ ስልጣኔ ከጀመረበት ጀምሮ ነው። ስለዚህ ከ1250 ቢፎር ክራይስት ከሶስት ሺህ ምናምን በፊት ማለት ነው። ቢፎር ክራይስት ከዛ ጀምሮ ከአምስተኛው ሴንቸሪ ማለትም አምስተኛው ሴንቸሪ ማለት በ400ዎቹ ማለት ነው። በ400ዎቹ ኤዲ ከዛ ድረስ ነው ኤንሽንት በአውሮፓ ታሪክ ላይ ያደረገው ማለት ነው። ዘ ሌተር ዴት ወዝ ዘ ታይም ወን ዘ ኤንሽንት ሮማን ኤምፓየር ኬም ቱ አን ኤንድ። ይህ አራትመቶኛው አራት መቶዎቹ ኤዲ ወይም ደግሞ አምስተኛው ክፍለ ዘመን የሮም ኤምፓየር የሮም ኃይል የሮም ትዕዛዝ የወደቀበት እነዚህ ናቸው። ስለዚህ የኤንሽንቱን ኢንዲንግ ማርክ ያደረገው ዘ ፎሎ ኦፍ ዘ ሮማን ኤምፓየር ነበር ማለት ነው። The medieval period lasted from the 5th century up to the 16th century. So, ከዛ ቀጥሎ ደግሞ የመጣው የሚዲቫሉ ደግሞ ከአምስተኛው ክፍለ ዘመን እስከ 16ኛው ክፍለ ዘመን ቆየ ማለት ነው። while the modern period started from the 16th century up to present. ሞደርን ዘመን ላይ ደግሞ የምንላቸው ከ16ኛው ክፍለ ዘመን ከአሁን እስካለው ድረስ ደግሞ ዘመናዊ ብረት
እንከፋፍላቸዋለን ማለት ነው። ስለዚህ ይሄ የማን ነው ማለት ነው? የአውሮፓ ነው። የአውሮፓ ነው። ፔሪዳይዜሽን ኢን አፍሪካ ሂስትሪ ወዝ ዴቨሎፕድ ኤ ዩኒክ ፊቸር አስ ሪዛልት ኦፍ ኢውሮፒያን ኮሎናይዜሽን። ኢትዮጵያ ውስጥ ግን ኢትዮጵያ ሳይሆን አፍሪካ ውስጥ ግን ያለው ፔሪዳይዜሽን፣ አፍሪካ ውስጥ ያለው ሰዓት መከፋፈያ መንገድ ግን በሙሉ የተለየ ነው። ከአውሮፓ ጋር አይገናኝም። በምን ምክንያት? በአውሮፓ ኮሎናይዜሽን፣ በአውሮፓ ቀኝ ግዛት ምክንያት ማለት ነው። ኮሎናይዜሽን ዴቨሎፕድ ባይ አፍሪካን ፒፕል ወዝ ዲስረፕትድ አስ አ ሪዛልት ኦፍ ዴር ኮንታክት ዊዝ ዩሮፕስ ቢግኒንግ ፍሮም ዘ ፊፍት ሴንቸሪ ኤዲ። ስለዚህ ሲቪላይዜሽን ዴቨሎፕድ ባይ አፍሪካን ፒፕል ወዝ ዲስረፕትድ በአፍሪካ ህዝቦች ያደገ የነበረው ማለት ነው የበለጸገ የነበረው ስልጣኔ በምንድን ነበር ዲስረፕት የተደረገው? የተቋረጠው በአውሮፓ ቀኝ ግዛት፣ በአውሮፓ ቀኝ ግዛት ከተሳሳ ሲምፕሊ በአውሮፓ ኮንታክት፣ አውሮፓ ከአፍሪካ ጋር የመጀመሪያ ግንኙነት ስትጀምር የዛኔ የአፍሪካ እንደ ሲቪላይዜሽን የአፍሪካ ስልጣኔ እንዳጠቃላይ የታሪክ ለውጥ ማሳየት ጀመረ ማለት ነው። ዲቪየት ማድረግ ጀመረ። ስለዚህ አሁን አውሮፓውያን ማንም ኢንተራፕት ሳያደርጋቸው የራሳቸውን ፕሮሰስ ነበር የቀጠሉት። አውሮፓውያን መርከብ ሰርተው ሌሎች ምድሮችን እንጎብኝ ሲወጡ በ16ኛው ክፍለ ዘመን ጀምሮ ማለት ነው። ያ ምንን ዲስትረክት አደረገ? የአፍሪካ የስልጣኔ እድገት የስልጣኔ ለውጥ በጠበጠ ማለት ነው። ኮንታክት ኦፍ ዩሮፒያንስ ነበር ዲስትረፕቲንግ ፖይንቱ ማለት ነው። ዲስ ኮንታክት ኢንድድ አፕ ኢን ኮሎናይዜሽን። ይሄ ኮንታክት ይሄ ግንኙነት በምን አለቀ? በቀኝ ግዛት አለቀ። ወደ ቀኝ ግዛትነት ኢንዱስትሪ ወደ ቀኝ ግዛትነት ተቀየረ ማለት ነው። በቀኝ ግዛትነት ተቀየረ። ቢኮዝ ኦፍ ዲስ ፔሪዳይዜሽን ኢን አፍሪካ ሂስትሪ ኢዝ ኤክስፕረስ ተርምስ ኦፍ ፕሪ ኮሎኒያል፣ ኮሎኒያል ኤንድ ፖስት ኮሎኒያል። ስለዚህ በዚህ ምክንያት የአፍሪካ ፔሪድ በምትባል ነው የተከፋፈለው። በሚያሳዝን መልኩ ፕሪ ኮሎኒያል፣ ኮሎኒያል እና ፖስት ኮሎኒያል ተብሎ ነው። ፕሪ ማለት ቅድመ ማለት ነው። ስለዚህ ቀኝ ከመግዛታቸው በፊት፣ ቀኝ በተገዙበት ጊዜ እና ቀኝ ከተገዙ በኋላ ተብሎ ነው የአፍሪካ ታሪክ የሚተነተነው ማለት ነው። ስለዚህ እንዳልኳችሁ ቅድም የሀገሩ የአህጉሩ ፔሪድ በምኑ ላይ ዲፔንድ ስለሚያደርግ በዛው ሀገር ስልጣኔ የስልጣኔ ለውጥ ላይ ዲፔንድ ስለሚያደርግ በዚህ መልኩ እንላቸዋለን ማለት ነው። ስለዚህ ለዛሬ ጋ የምናጠቃልል ይሆናል። ጥያቄ ካላችሁ ጥያቄ ቲቸር፣ ስለ ፐር ሂስትሪ እና ሂስትሪ ትንሽ ግልጽ አልሆነልኝ እስቲ። እሺ፣ ፕሪሂስትሪ እና ሂስትሪ ብለን የሰው ልጅን እንደ አጠቃላይ ታሪክ በሁለት የምንከፍለው ከምን ላይ ተመስርተን ነው? የሰው ልጅ መጻፍ ከጀመረበት ጊዜ ጀምሮ። መጻፍ ስላችሁ ቋንቋን በጽሁፍ መልክ ማስተላለፍ ማለት ነው። ስለዚህ የሰው ልጅ ቋንቋን በጽሁፍ መልክ መጻፍ የጀመረው በ6000 ዓመት በፊት ወይም 6000 ቢፒ ላይ ነው። ስለዚህ ያው እንግዲህ ታሪክን አሁን እኛ ዛሬ እዚች ጋር ቆመን ታሪክን የምናውቀው በምንድን ነው? ባለፈው ስለ ሶርሶች ተነጋግረን ነበር አይደለ? ታሪክን የምናውቅበት ዋነኛው መንገድ የጽሁፍ መሳሪያ በጽሁፍ የተቀመጡ የተለያዩ አይነት ማቴሪያሎችን ነው። ለምን ለ6000 ዓመት በሙሉ አፈ ታሪክ አይኖርም? ተረዳችኝ አይደለ? ለ6000 ዓመት ያህል የሚቀጥል አፈ ታሪክ አይኖርም። ስለዚህ ዋነኛ ምንጫችን የሚሆነው ጽሁፍ ነው። እዛ የሰው ልጅ ጽሁፍ ከጀመረበት ጊዜ ጀምረን ምን ብለን እንጠራዋለን? ሂስትሪ ብለን እንጠራዋለን። ጽሁፍ ከመጀመሩ በፊት የነበረውን ጊዜ ደግሞ ፕሪ ሂስትሪ። ፕሪ ማለት ቅድመ ማለት ነው። ስለዚህ ፕሪ ሂስትሪ ተብሎ ይጠራል። ገባሽ? ቴንክ ዩ። እሺ። ስለዚህ አሁን 8000 ቢፒ ሂስትሪ ነው ወይስ ፕሪ ሂስትሪ ነው? ስምንት ሺህ ቢፒ ቢፎር ፕሬዘንት ሂስትሪ ላይ ነው ወይስ ፕሪ ሂስትሪ ላይ ነው የሚመደበው? ሂስትሪ ላይ ነው። ለምን? ለምን ፕሪ ሂስትሪ ላይ ነው የሚመደበው? ለምን አለ? ሂስትሪ ማለት ጽሁፍ መጽሐፍ ከጀመሩበት ጊዜ ጀምሮ ነው አለ አይደለ? ጽሁፍ መጽሐፍ የጀመሩት መቼ ነው? 6000 ላይ ነው።
ስለዚህ ከስድስት ሺህ ጀምሮ ወደ ታች ማለትም 6,000 5,999 5,998 ዓመት እነዚህ ሁሉ ወደ ታች ያሉት ሂስትሪ ይባላሉ። ዓመት በኋላ በፊት ግን ያሉ 7,000 8,000 9,000 10,000 እነዚህ ወደ ኋላ እየሄዱ አይደለ? እነዚህ ጽሁፍ መጻፍ አልጀመሩ ነበር። ፕሪ ሂስትሪ ነው የሚባለው ማለት ነው። ባችሁ ኦኬ፣ አሁን ገባኝ። ይላለ ምን ፕሪ ሂስትሪ ነው የምትመደበው? ናልሽ ስምንት ሺህ ከፒር ሂስትሪ ላይ ነው የሚመደበው። አዎ፣ ግራ እሱ ግራ ያጋባል። አላስረዳሽ አይ በመሀል ተቋርጦ ስለነበረ አንተ ስትናገር ለዛ ነው። ያ ፕሪ ሂስትሪ ላይ ነው የሚመደበው። ከስድስት ሺህ ዓመት ወደ ኋላ ስለሆነ ጽሁፍ መጻፍ ደግሞ የጀመሩ 6,000 ላይ ስለሆነ 8,000 ፕሪ ሂስትሪ ነው። ሌላ ጥያቄ አለ? ቲቸር በሚቀጥለው ኢሮፒያን ፔሪዳይዜሽንን ትደግምልኛለህ? ኢሮፒያን ፔሪዳይዜሽን እሱ ትንሽ ግልጽ አልነበረም ለእኔ። አዎ ኢሮፒያን ከአፍሪካ በፊት ያለ ኢሮፒያን ፔሪዳይዜሽን ስለ አፍሪካ ግልጽ ነው፣ ግን ስለ ኢሮፒያኑ ትንሽ አልገባኝም። ይሁን የሚዩት ካልተረዳችሁት ኔክስት ሂስትሪ ከመጀመራችን በፊት አስታውሱ። ስለዚህ ደህና ደሩ። ማክሰኞ እናመሰግናለን። ሰኞ ሳይሆን ሰኞ